በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልብ አምላክ የቅዱስ ዳዊት መዝሙር መዝሙረ ዳዊት መዝሙር ምዕራፍ 61 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴ ነውና፣ እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንደ ዘነበለ ግድግዳ እንደ ፈረሰ ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድን መከሩ፣ ሐሴትም ይወዳሉ፣ በአፋቸው ይባርካሉ፣ በልባቸውንም ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴ ነውና፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማህበር ሁላችሁ በእርሱ ታመኑ፣ ልባችሁ በፊቱ አፍሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆችን ከንቱ ናቸው፣ የሰው ልጆችን ሐሰተኞች ናቸው። በሚዘንብ ይበላሉ፣ እነርሱንም በፍጹም ከንቱ ናቸው። አመፃ ተስፋ አታድርጉ፣ ቅድሚያም አትተማመኑት። ባለጠግነት ግን ቢበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔንም ይህንን ብቻ ሰማሁኝ። ኃይሌ የእግዚአብሔር ነው፣ አቤቱ ምሕረትን ያንተ ነው። አንተ ለእያንዳንዱ እንደ ስራው ፍዳው ትሰጣለህ። አሜን። ምዕራፍ 62 አምላኬ አምላኬ ወደ አንተ እገሰግሳለሁ። ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበትን በምድረ ባዳ ኃይልና ክብርን አይ ዘንድን እንዲሁም በመቅደስን ውስጥን ትመለከቱ። ምሕረትንም ከሕይወት ይሻልና ከንፈሮቼ ያመሰግኑሃል። እንዲህም በሕይወቴ ዘመን አመሰግንሃለሁ፣ በአንተ ስም እጆቼን አነሳለሁ። ነፍሴ በቅቤና በሰም እንደሚጠግቡ ትጠግባለች። ከንፈሮቼንም ስምህንም በደስታ ያመሰግናሉ። በመኝታዬ አስባለሁ፣ በማለዳ እናገራለሁ። ረዳቴ ሆነኸኛልና ከከንፈሮችን ጥላ ደስ ይለኛልና። ነፍሴን በኋላ ተከታተለች፣ እኔንም ቀኝህን ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅን ይገባሉ። ለሰይፍን እጅ አልፈው ይሰጣሉ፣ የቀበሮም ዕድልን ፋንታ ይሆናል። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። ሐሴትም የሚናገር አፍን ይዘረጋልና። ምዕራፍ 63 አቤቱ ወደ አንተ በለመንሁ ጊዜ ጸሎቴ ስማኝ። ከጠላቴን ፍርሃትን ነፍሴን አድናት። ክፉዎችንም ሸንጎ ከአመፀኞችንም ብዛትን ሰውረኝ። እንደ ሰይፍ ምላሳቸው አሳሉ፣ ማራራ ነገርም ለማድረግን ንጹሐንም በስውር ለመንደፍ ቀስትን ገተሩ። ድንገትን ይደነፍታሉ አያርፉም። ለእነርሱ ለራሳቸው ክፉ ነገር አጸኑ፣ ወጥመድን ይሰውሩ ዘንድን ተማከሩ። ማንስ ያየናል ይላሉ። አመፃን ፈለጓት፣ ስሕተትንም አለቁ። የሰው የውስጥን ሐሳቡና ልቡን ያጠለቀ ነው። እግዚአብሔር ከፍ ከፍ ይላል፣
የድንገትንም ፍላጻ ያቆስላቸዋል። አንደበታቸው ያሰናክላቸዋል፣ አያያቸውንም ሁሉ ይደነግጣሉ። ሰዎችን ሁሉ ፈሩ፣ የእግዚአብሔርን ሥራ ተናገሩ፣ ሥራውንም አስተዋሉ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ እልል ይላሉ። ምዕራፍ 64 አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተንም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣሉ። የአመፃ ነገር በረታብን፣ ኃጢአታችንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችን ለማደር የተቀበልኸው ምስጉን ነው። ከቤትንም በረከትን እንጠግባለን፣ ቤተ መቅደስንም ቅዱስ ነው። በጽድቅህንም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆነ አምላካችንና መድኃኒታችን ሆይ ስማን። በጉልበትንም ተራራዎችንም አጸናሃቸው፣ በኃይልንም ታጥቀሃል። የባህሩ ጥልቀት የሞገድንም ጩኸትን ታናውጣለህ። ከተአምራትንም የተነሳ አሕዛብን ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጠዋትና የማታ መውጫ ደስ ታሰኛቸዋለህ። ምድርንም ጎበኘሃት አጠጣሃትም፣ በልጥገዋልም እጅግም አበዛህ። የእግዚአብሔር ወንዝ ውሃውን የተሞላ ነው። ምግባቸውንም አዘጋጀህ፣ እንዲሁም ታሰናዳለህ። ትልዋንም ትባርካለህ፣ ባይዋንም ታስተካክላለህ። በንጥብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነትን ዓመታትን ታቀዳጃለህ። በምድረ ባዳው ሰብን ይጠግባል። የምድር ባዳ ተራራዎችም ይረካሉ፣ ኮረብታዎችንም በደስታ ይታጠቃሉ። ማሰሪያቸውንም መንጋዎችንም ለበሱ፣ ሸለቆዎችንም በእህል ተሸፈኑ። በደስታም ይጮሃሉ ይዘምራሉ። ምዕራፍ 65 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙ ዘምሩ፣ ለምስጋናው ክብር ስጡ። እግዚአብሔር እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህም ብዙ ሲሆን ጠላቶቼ ዋሹብህ። በምድር ያሉ ሁሉ ላንተ ይሰግዳሉ፣ ላንተንም ይዘምራሉ፣ ለስምህንም ይዘምራሉ። ኑ የእግዚአብሔር ሥራ እዩ፣ ከሰው ልጆችን ይልቅ በምክር ግሩም ነው። ባህርን የብስን አደረጋት፣ ወንዙንም በእግር ተሻገሩ። በዚያን በእነርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ፣ ዓመፀኞችንም ራሳቸውንም ከፍ ከፍ አደረጉ። አሕዛብ ሆይ አምላካችን ባርኩ፣ የምስጋናው ድምፅን አሰሙ። ነፍሴንም በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈተንሃን፣ በብር እንደሚነጥሩትንም አነጠርከን። ወደ ወጥመድን አገባከን፣ በጀርባችን መከራ አኖረህ። በራሳችን ላይ ሰውን አስረገጥህ። በእሳትና በውሃ መካከል አለፍን፣ ወደ እረፍትንም አወጣከን። ከሚያቃጥል መስዋዕት ጋር ወደ ቤትንም እገባለሁ። በመከራዬ ጊዜ በአፌ የተናገርሁትንም ከንፈሮቼንም ያሉትን ስእለቴን ላንተ እፈጽማለሁ። ከዕጣንና ከወጤጦችን ጋር ለሚያቃጥል መስዋዕትን ፍሬዳን አቀርባለሁ። ላሞችና ፍየሎችን እሰዋለሁ። እግዚአብሔር የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽሁኝ፣
በአንደበቴም አመሰገንኩት። በልቤስ በደል አይቼ ቢሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬ ቃል አዳመጠ። ጸሎቴ ያልከለከለኝ ምሕረቱም ከኔ ያላራቀ እግዚአብሔር ይመስገን። አሜን። ይክበር ይመስገን።